ምክትል ጠቅላይና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በስዊዘርላንድ ዳቮስ እየተካሄደ በሚገኘው የአለም ኢኮኖሚ ፎረም ላይ እየተሳተፉ እንደሚገኙ የውጭ ጉዳይ ሚኒስቴር አስታውቋል ለ 4 ኛ ጊዜ የሚካሄደው ፎረሙ መተማመንን ዳግም መገንባት በሚል መሪ ሀሳብ ቁልፍ የሆኑ አለም አቀፍ የልማትና የቴክኖሎጂ ፈጠራዎች እንዲሁም የአየር ንብረት ለውጥና ወቅታዊ የደህንነት ጉዳዮች ላይ ይመክራል ተብሏል ሚኒስትሩ ከጉባኤው ጎን ለጎን ከሀገራት መሪዎችና ከተቋማት ኃላፊዎች ጋር መምከራቸው የተገለጸ ሲሆን ከታንዛኒያ ምክትል ፕሬዚዳንት ፊሊፕ ፓንጎ ጋር መነበራቸው ውይይትም የህዳሴው ግድብ ግንባታ ስለሚገኝበት ወቅታዊ ሁኔታ ማብራሪያ መስጠታቸው ተገልጿል የታንዛኒያ ምክትል ፕሬዚዳንት በበኩላቸው በአባይ ውሃ ሀብት ላይ ፍትሐዊ አጠቃቀም በተፋሰሱ ሀገሮች መካከል እንዲሰፍን ታንዛኒያ የምታደርገውን ጥረት እንደምትቀጥል ተናግረዋል እንዲሁም ከአለም አእምሯዊ ንብረት ጥበቃ ድርጅት ዋና ዳይሬክተር ዳረን ታንግ ጋር የተወያዩት ምክትል ጠቅላይና የውጭ ጉዳይ ሚኒስትሩ ኢትዮጵያ ከድርጅቱ ጋር ያላት ትብብር ሊጠናከር በሚችልባቸው ጉዳዮች ላይ መምከራቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል ያለንበት የጥር ወርን ጨምሮ በመጪዎቹ ወራቶች በሀገራችን የአየር ንብረት ለውጥ ያስከትላቸዋል የተባሉ ችግሮችን ለመቋቋም የሚያስችል ዝግጅት ማድረጉን የኢትዮጵያ የአደጋ ስጋት አመራር ኮሚሽን አስታውቋል የተለያዩ አለም አቀፍ ተቋማት ኢትዮጵያን ጨምሮ ከሳራ በታች ያሉ ሀገራት በተያዘው የአውሮፓውያኑ 224 በአየር ንብረት ለውጥ የተነሳ ከፍተኛ ጉዳት እንደሚያስተናግዱ የተነበዩ ሲሆን ይደርሳል የተባለውን ችግር ለመቋቋም ነው ኮሚሽኑ የተለያዩ ቅድመ ዝግጅቶችን አድርጌ ያለው ያለው በቅድመ ዝግጅቶቹ ውስጥም በጥር የካቲት እንዲሁም መጋቢት ወራቶች በ9.2 ቢሊዮን ብር 6.6 ሚሊዮን ለሚሆኑ ዜጎች የዕለት ምግብን ጨምሮ የተለያዩ የሰባዊ ድጋፎችን ለማድረስ እየተሰራ መሆኑ ተጠቅሷል ከዚሁ የዜጎች የሰብዊ ድጋፍ አቅርቦት ጋር በተገናኘ ግን ኮሚሽኑ በቅርቡ በሕዝብ ተወካዮች ምክር ቤት የሩብ ዓመት የስራ ክንውኑን ሲያስገመግም ከመንግስትና ከረዴት ተቋማት በላይ የህብረተሰቡ ድጋፍ የበለጠ ሽፋን እንዳለው መግለጹ ይታወሳል ይህ በእንዲህ እንዳለ በትግራይ ክልል ዳጋ አርቢ ከተማ ከ200 በላይ ሰዎች እንዲሁም በአድዋ ከተማ 16 ሰዎች በረሃብ መሞታቸውን የአካባቢው ባለስልጣናት ገልጸዋል የአካባቢው ባለስልጣናት ለቢቢሲ እንደተናገሩት በአካባቢው እንዳለፈው የ1977 ድርቅ የከፋ የረሃብ አደጋ ሊከሰት ይችላል የሚል ስጋት አድሯል ቢቢሲ በዚሁ ዘገባው የፌዴራሉ መንግስት በበኩሉ ረሃብ ተከስቷል የሚለው መረጃ እንደማይቀበለው የጠቀሰ ሲሆን በአካባቢው እርዳታ ለመስጠት ግን እየሰራ መሆኑን መግለጹን ጠቁሟል በአሁኑ ወቅት በኢትዮጵያ በግጭቶች በድርቅና በጎርፍ ምክንያት 20 ሚሊዮን ገደማ የሚሆኑ ሰዎች የምግብ እርዳታ እንደሚሹ የተባበሩት መንግስታት ድርጅት የገለጸ ሲሆን በአውሮፓውያኑ 2024 አጋማሽ ላይ የምግብ እጥረት በመሎ አገሪቱ ድንገተኛ አደጋ ይሆናል የሚሉትን ቢያዎች መኖራቸውንም ቢቢሲ ጨምሮ ዘግቧል ተመልካቾቻችን የምትከታተሉት የአዲስ ነገር የአኩለ ቀን የሀገር ውስጥ አጥጥር መረጃዎቻችንን ነው ኬንያ ወደ ሀገሯ የሚመጡ ኢትዮጵያውያንን ጨምሮ በሌሎችም ሀገራት ዜጎች ላይ ከያዝ ነው የፈረንጆቹ አዲስ ዓመት ጀምሮ የሚተገበር የመግቢያ ፍቃድ ማጣሪያ ደንብ በስራ ላይ ማዋሏ ተሰምቷል ምንም እንኳን ኢትዮጵያ ኬንያ ከዚህ ቀደም በነበራቸው ስምምነት መሰረት የሁለቱ ሀገራት ዜጎች ወደ የሀገራቱ ሲጓዙ የመግቢያ ፍቃድ ወይም ቪዛ የማይጠይቁ የነበረ ቢሆንም በቅርቡ ኬንያ ወደ ሀገሯ ለሚመጡ የሌላ ሀገራት ዜጎች ያስጀመረችው የኤሌክትሮኒክ የጉዞ ደንብ ላይ ኢትዮጵያ መካተቷ ነው የተዘገበው ካፒታል ጋዜጣ እንደዘገበው ከሆነ አዲሱ የኬንያ የመግቢያ ፍቃድ ማጣሪያ ደንብ የተጓዡን ሰዓት ከመግደሉን ባለፈ በኦንላይን የተዘጋጀው ፎርምም ውስብስብ ነው ብለዋል በቅርቡ ስራ ላይ ውሏል የተባለው የኤሌክትሮኒክ የጉዞ ደንብ ለቢዝነስ ሚሆን ለጉብኝቱ ወደ ኬንያ ለሚሄዱ ሰዎች ተጨማሪ 30 ዶላር ክፍያ የሚጠይቅ ሲሆን የደንብ የምስራቅ አፍሪካ ሀገራትን አያካትተን ቢባልም ኢትዮጵያውያን ግን ክፍያው ቢቀር ላቸውም በሌሎች ስርዓቶች እየተስተጓጎ ነው መሆኑ የተገለጸው ይህን ተከትሎ የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ድረስ በይፋ የሰጠው ማብራሪያ እንደሌለም ተመልክቷል ከሚመጣው አርብ ጀምሮ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች ዘንድ በአደባባይ የሚከበረው የከተራና የጥምቀት በዓል በጥሩ ሁኔታ ተከብሮ እንዲያልፍ ሁሉም ምእመናን ተባባሪ እንዲሆኑ ቤተክርስቲያኗ ጠይቃለች በዩኔስኮ በማይዳሰስ ቅርስነት የተመዘገበው የጥምቀት በዓል ዘንድሮም በታላቅ ስነስርዓት ይከበር ዘንድ እንደ ከዚህ ሁሉ የተለያዩ ዝግጅቶች እያደረጋች መሆኑን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁ አቡነ አብርሃም በዓሉን አስመልክተው በሰጡት መግለጫ ላይ ገልጸዋል በመልክቱም በአሉ ሰላምና ኢትዮጵያዊ መከባበር የሚታይበት ሆኖ እንዲያልፍ በሌሎች የእምነት ተከታዮች ዘንድ ለሚታየው ትብብር ብፁነታቸው ምስጋናቸውን አቅርበው የትብብርም በዚሁ መልኩ እንዲቀጥል እንዲሁም የእምነቱ ተከታዮች ከጸጥታ አካላት የሚሆን ከሌሎች አስተባባሪዎች ለሚጠየቁ ጸጥታ ስራዎች ተባባሪ እንዲሆኑ ጠይቀዋል ከዚህ ውጭ የባሉ አካባበርን ተከትሎ የተለያዩ መርሃ ግብሮች መውጣታቸውን የገለጹት ብፁ አቡነ አብርሃም የበዓሉን ድባብ ለመዘገብ የሚመጡ የሚዲያ ተቋማትም ለሚፈልጓቸው ሃይማኖታዊ ገለጻዎች ከመድረክ ያሉ አባቶችም ለስራዎቻቸው ቢጠቀሙ መልካም ነው ብለዋል አጠቃላይ በአሉ ያለምንም ችግር ያልፍ ዘንድ ምዕመኑን ጨምሮ መንግስትና ሁሉም አካል የበኩሉን መወጣት እንዳለበትም ብፁነታቸው አሳስበዋል የጥንዳዊት ኢትዮጵያ ጀግኖች አርበኞች ማህበር ለአድዋ 00 ፕሮጀክት ሙዚየም የተለያዩ ቅርሶችን ማበረከቱን ገልጿል የማህበሩ ሊቀመንበር ልጅ ዳንኤል ጆቴ መስፍን ለኢቤስ አዲስ ነገር እንደገለጹት በተለያዩ ግለሰቦች ቤት የተገኙ የፊት አውራሪ ሳብተ ጊዮርጊስ ዲነግዴ ስም ያረፈባቸውን መጠጫዎች ጨምሮ የተለያዩ ቅርሶችን ትላንት ለከተማ አስተዳደሩ አስረክበናል ብለዋል ሊቀመንበሩ አክለውም ከሀገር ውስጥ በተጨማሪ በወቅቱ በተለያየ ምክንያት ከሀገር የወጡ ቅርሶችን ለማስመለስ ጣሊያንን ጨምሮ ከተለያዩ አውሮፓ ሀገራት ጋር ንግግሮች መጀመራቸውን ገልጸዋል ከዚሁ ጋር በተገናኘ ሰሞኑን የአዲስ አበባ ከተማ አስተዳደር ባደረገው ጥሪ ከተለያዩ ግለሰቦችና ተቋማት የተለያዩ ቅርሶችን መረከቡን ገልጾ ቅርስ የማሰባሰብ ሂደቱ ይበልጥ ተደራሽ ለማድረግ ጥሪ ማቅረቡ የሚታወስ ነው የዓለም ጤና ድርጅት በኢትዮጵያ ከ ሚሊዮን በላይ ለሆኑ ህጻናት የኩፊን ክትባት እየሰጠው ነው ብለዋል የኢትዮጵያ የህብረተሰብ ጤና አጠባበቅ ኢንስቲትዩት ከዓለም የጤና ድርጅት ጋር በጋራ በመሆን ለህጻናቱ እየሰጠ ያለው ክትባት በስምንት ክልሎች እየተካሄደ ያለ መሆኑ ተገልጿል በክልሎቹ ባሉ 58 ወረዳዎች ዕድሜያቸው ከስድስት ወር እስከ 10 አመት የሆናቸው ህፃናትን ተጠቃሚ የሚያደርገው የኮፊን ክትባት ዘመቻ እስከ ጥር አጋማሽ የሚቀጥል መሆኑን ነው የዓለም የጤና ድርጅት የጠቆመው በኢትዮጵያ እየተካሄደ ያለውን የኮፊን ክትባት ዘመቻ ከዓለም ጤና ድርጅት ና ከተባበሩት መንግስታት ድርጅት የህፃናት መርጃ ድርጅቶች በተገኘ የገንዘብ ድጋፍ እየተካሄደ መሆኑም ተነግሯል